ዛሪ ስቶቭ ዘራለሁ ግን ስንት ብር ነው በጀት ያረኩት ስቶቭውን ለመስራት ስለዚህ ዋጋ ለማወቅ ህንጻ መሳሪያ መሄድ አለብን ማለት ነው እሺ እቃችንን ገዛስተን ጨርሰናል አሁን የገዛው ነው ንቃላ ሳያችሁ ማለት ነው ይሄን ሁላ እቃ የገዛ ነው በ 200 ብር ብቻ ነው እና ምን ሰራበት እቃ ያስፈልገናል ማለት ነው እሱንም ላሳያችሁ አሁን ወደ ጥገና ሰዓት እንግባ ወይም ስቶቫችንን እንጠገነው ማለት ነው አሁን መሰረው ነገር ግራ ሊጋባችሁ ይሻላል ግን አሁን መዳቦቹን ፕላስቲኩን ልጬ ወደ መዳብ እየቀየርኩት ነው እንደምታዩት ከዛ መዳቦቹን እናስይዛቸዋለን እንደምታዩት ከዛ ደግሞ ቶሎ ብለን የስቶቮቹን ሽቦዎች እንቀጥላለን ማለት ነው ከዛ ብሪከሩን እንገጥማለን ከብሪኩ ቀጥሎ ደግሞ ቅድም መዳቡን ያስያዝነው ከሽቦ ጋር እንገጥመዋለን ማለት ነው እንደምታዩት እና እንደዚህ አርጌ ስቶቪን ሰራው ማለት ነው ይህ ማቲዩስ ጌምስ ነው አሁን ሰብስክራይብ ያረጋችሁ ቤተሰቦቻችን ሆኖ እንደውል ጊዜም ፒፕል ኦፍ ዘርስ ቻው